ጠቅላይ ሚኒስትርና የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ሰብሳቢ፣ የተከበሩ ወይዘሮ ኬሪያ ኢብራሂም የኢፌዴሪ ፌዴሬሽን ምክር ቤት አፈጉባኤ፣ የተከበሩ አቶ አድጎ አምሳያ የቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ የተከበሩ ዶክተር ፍሬህይወት ወልደሃና የውሃ መስኖና ኢነርጂ ሚኒስትር ዴታ፣ የተከበራችሁ የፌዴራልና የክልል አመራሮች፣ ክቡራንና ክቡራት፣ የታላቁ የኢትዮጵያ ህዳሴ ግድብ መሰረት ድንጋይ የተቀመጠበትን 8ኛ ዓመት በዓል በመታደም በዚህ ታሪካዊ ስፍራ በመገኘታችሁ ልባዊ ምስጋናዬን አቀርባለሁ። የዘንድሮውን በዓል የምናከብረው በታላቅ ሀገራዊ ለውጥ ውስጥ በመሆን በህዳሴ ግድብ ፕሮጀክት ተፈጥረው የነበሩ ችግሮች ተለይተውና መፍትሄ አግኝተው በሙሉ አቅም ወደ ስራ መግባት በጀመርንበት ወቅት በመሆኑ አከባበሩን ከሌሎች ጊዜያት የተለየ ትርጉም እንዲኖረው ያደርገዋል። ምክንያቱም ይህ ሀገራዊ ለውጥ የለውጥ እንቅስቃሴ ዲሞክራሲያዊና ሰብአዊ መብቶችን እንዲሁም የህግ የበላይነት እንዲከበር ከማድረግ በዘለለ የታላቁ የኢትዮጵያ ህዳሴ ግድብ ተፈጥረው የነበሩ ችግሮች ሲታዩ ግድቡ በስም ብቻ እንዳይቀርና ከጥፋት እንድንታደግ ያደረገ ለውጥ እርምጃ ሆኖ ነው የተገኘው። መንግስት ለፕሮጀክቱ ልዩ ትኩረት በመስጠት ችግሮቹ በእውቀት ላይ ተመስርቶ በጥልቀት በመገምገም ተገቢና አፋጣኝ መፍትሄ ባያስቀምጥለት ኖሮ የኢትዮጵያውያን ሀብትን ባክኖ ብሔራዊ ኩራታችንም ልናጣት ተቃርበን እንደነበር ከማንም የተሰወረ ሀቅ አይደለም። ይህንን ይሁንና ክቡር ጠቅላይ ሚኒስትር እንዳሉት በፕሮጀክቱ ላይ የተስተዋሉትን ችግሮች መለየታቸውና መፍትሄ አማራጮች መቀመጣቸው በራሱ የመጨረሻ ግብ ባለመሆኑ ፕሮጀክቱን በተሟላ መልኩ የማዳን ስራ እውን የሚሆነው በተቀመጠው ጊዜ ጥራቱ ጠብቆ ሲጠናቀቅ እና ኃይል በማመንጨት የኢትዮጵያን ኢኮኖሚ ሽግግር ላይ የራሱ አስተዋጽኦ እንዲኖረው ማድረግ ሲቻል ብቻ ነው። ክቡራንና ክቡራት፣ ሀገራችን ኢትዮጵያ በፈጣን እድገት ላይ በመሆኗ ማህበራዊና ኢኮኖሚያዊ ፍላጎቶቿን ለማሟላት ከፍተኛ ኃይል ያስፈልጋታል። ጥናቶች እንደሚያሳዩት የሀገራችን የኃይል ፍላጎት በየዓመቱ በዳብል ድጅት እያደገ ነው ያለው። ይህን ፍላጎት ለማሟላት መንግስት ለኃይል ዘርፉ ትኩረት ሰጥቶ በርካታ ተግባራት በመከናወን ላይ ይገኛል። ከእነዚህ መካከል አሁን ባለንበት ስፍራ ላይ በመገንባት ላይ የሚገኘው እና ከፍተኛ ድርሻ ይይዛል ተብሎ የሚታመነው የታላቁ ኢትዮጵያ ህዳሴ ግድብ ማመንጫ ግድብ ይጠቀሳል። ይህ ፕሮጀክት በዓመት በአማካኝ 15760 ሜጋዋት ሰዓት ኃይል በማመንጨት ለሀገር አቀፍ የኤሌክትሪክ አቅርቦት ከፍተኛ አስተዋጽኦ ከማድረጉም በተጨማሪ የኃይል ኤክስፖርት ፍላጎቶች ለማስተናገድ የራሱ አስተዋጽኦ ይኖረዋል። ፕሮጀክቱ መጠናቀቅ አሁን ያለንን የማመንጨት አቅም ከእጥፍ በላይ በማሳደግ ኤሌክትሪክ ያልተደረሰባቸውን የገጠር መንደሮችና ከተሞች የኤሌክትሪክ ተጠቃሚ ለማድረግ የተያዘውን ብርሃን ለሁሉ እቅድ እንዲሳካና በሀገሪቱ እያደገ ያለውን የኢንዱስትሪ፣ የትራንስፖርት፣ የማኒፋክቸሪንግ የሚጠይቀውን የኃይል ፍላጎት እንዲሟላ ለማድረግ ከፍተኛ ድርሻ ያበረክታል። ክቡራትና ክቡራን፣ የግድቡን አፈጻጸም አሁን ባለበት ሁኔታ ስንመለከተው በግራና በቀኝ በኩል የመጨረሻ ከፍታ ላይ ደርሰዋል። ግድቡ ከሚፈለገው 10.1 ሚሊዮን ኪዩቢክ ሜትር አርሲሲ ኦር የሮለር ኮምፓክትድ ኮንክሪት ሙሌት ውስጥ 8.1 ሚሊዮን ኪዩቢክ ሜትር ሙሌት ተከናውኗል። ከግድቡ በኋላ የሚጠራቀመውን ውሃ ወደ እያንዳንዱ የኃይል ማመንጫ ዩኒት የሚያደርሱ አሸንዳዎችና የታችኛው የውሃ መልቀቂያ ግንባታ እንዲሁም የኃይል ማመንጫ ቤቶች ግንባታ እየተከናወኑ ይገኛል። 50 ሜትር ከፍታና 5.2 ኪሎ ሜትር ርዝመት ያለው የሳድል ግድብ ወይም የኮርቻ ግድብ አብዛኛው ስራ ተጠናቀዋል። የተከናወኑት እነዚህ ግንባታዎች የሲቪል ስራውን በአጠቃላይ አፈጻጸም 83% በላይ አድርሰውታል። የኤሌክትሮሜካኒካል ስራው አሁን ካለበት 25% እንዲሁም የብረታ ብረት ስራዎችን ከ13% ከፍ ለማድረግና አፈጻጸሙን ለማፋጠን የሚያስችሉ ውሳኔዎች በመንግስት ከተላለፉ በኋላ የአመራር የአሰራርና የኮንትራት ለውጦች በማድረግ የተለያዩ ተግባራትን በመከናወን ላይ ናቸው። ከዚህ ውስጥ ቀደም ሲል ውል ያልታሰረባቸው ስራዎች ተለይተው ፕሮጀክቱን ዲዛይኑንና ስራውን በአግባቡ ለሚያውቁ እና በዘርፉ ከፍተኛ ልምድ ያላቸው
ዓለም አቀፍ ተቋራጮች የተሰጠ ሲሆን ከተርባይንና ጀነሬተር አቅርቦት ጋር በተያያዘ ውል የነበራቸው ተቋራጮች የውል ማሻሻያ ተደርጎላቸው የተከላ ፍተሻና ሙከራ ስራዎች ጨምረው እንዲሰሩ የሚያስችል የውል ማሻሻያ ማድረግ ተችሏል። ይህም ስራውን ከማፋጠን በተጨማሪ የግንባታውን ስራ ጥራቱን ጠብቆ እውን ለማድረግ የራሱ አስተዋጽኦ እንደሚያበረክት እምነቴ ነው። በአሁኑ ሰዓት የፕሮጀክቱ ወሳኝ ስራዎች ተለይተው ፕሮጀክቱን ለማፋጠን የሚያስችሉ ስራዎች በጥብቅ የሙያ ዲስፕሊን እና የኮንትራክት አስተዳደር ላይ ተመስርተው እየተከናወኑ ይገኛል። የግድቡን ውሃ ማስተንፈሻ ተርባይኖች መትከያ፣ የውሃ ማስተላለፊያ አሸንዳዎች እና የመቀጣጠሪያ በሮች ግንባታ በማጠናቀቅ ተርባይኖችና ጀነሬተሮች ተክሎ ኃይል ለማመንጨት ከምንጊዜውም በላይ በላቀ ርብርብ እየሰራን እንገኛለን። በሁለት ዓመት ጊዜ ውስጥ ኃይል ለመስጠትና እስከ 2015 ድረስ ፕሮጀክቱን ለማጠናቀቅ ቀን ከሌሊት እየሰራንና ያልተቋረጠ ክትትል እያደረግን መሆኑን ላረጋግጥላችሁ እወዳለሁ። በመጨረሻም እጅ ለእጅ ተያይዘን የጀመርነውን ይህ ታላቅ ፕሮጀክት ለማጠናቀቅ እስካሁን የተለያዩ መንገድ ስናበረክት የቆየነውን አስተዋጽኦ አጠንክራችሁ እንድትቀጥሉ ጥሬን አቀርባለሁ። ለፕሮጀክቱ እውን መሆን ቀን ከሌት ወዛችሁን በማፍሰስ በመሳተፍ ላይ ያላችሁ ወጣቶች፣ ሀገራዊ ተልእኮ በመያዝ በዚህ ስፍራ ላይ በጽናት ግዳጃችሁን በመወጣት ላይ ያላችሁ የመከላከያ ሰራዊትና የፌዴራል ፖሊስ አባላት፣ እንዲሁም የቤንሻንጉል ጉሙዝ ክልላዊ መንግስትና የጉባ ወረዳ ነዋሪዎች እስካሁን አሳያችሁት ቁርጠኝነት በመላው የኢትዮጵያውያን ስም ምስጋናዬን ይድረሳችሁ። ብሔራዊ አሻራችን ለሆነው ለታላቁ ኢትዮጵያ ህዳሴ የኃይል ማመንጫ ፕሮጀክት እውን መሆን በጋራ እንድንረባረብ መልእክቴን አስተላልፋለሁ። ጀምረን እንዳጋመስነው እንጨርሰዋለን። አመሰግናለሁ።